ኢትዮጵያውያን በተለያየ ምክንያት ኢትዮጵያ ታስጠልለናለች ብለው ለመጡ ስደተኞች በኢትዮጵያዊ ደንብ በመቀበል ና በማስተናገድ ቀዳሚ እንደሆነች ብዙዎች ይመሰክራሉ በዚህም ኤርትራውያንን ጨምሮ ከተለያዩ ሀገራት ለመጡ ከ ሺህ በላይ ለሆኑ ስደተኞች መኖሪያ ናት ኢትዮጵያ ይሁን እንጂ የህወት የሽብር ቡድን ይህንን መልካም ስሟን ለማበላሸት በተለይም በትግራይ ክልል በሚገኙ ኤርትራውያን ስደተኞች ላይ የተለያዩ ኢሰብዊ ድርጊቶችን ሲፈጽምና ስደተኞችን የሚረዱ ተቋማትን ሲዘርፍና ሲያወድም መቆየቱ ይታወቃል በተለይም ባለፉት ወራት ይህ የሽብር ቡድን በአማራና በአፋር ክልል በንጹሀን ላይ ሰብአዊ ቀውስን በመፍጠር በሚሊዮን የሚቆጠሩ ዜጎች እንዲፈናቀሉ አድርጓል ይሁን እንጂ አሜሪካንን ጨምሮ አንዳንድ ምዕራባውያን ሀገራት በንጹሀን ላይ ህዋት ያደረሰውን ኢሰብአዊ ድርጊት ለማውገዝ ሲቸገሩና ሚዲያዎቻቸውም ይህንን እውነት በተዛባና ለሽብርተኛ ቡድን ያላቸውን ወገንተኝነት በሚያሳይ መልኩ ሲዘግቡ ቆይተዋል የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኢትዮጵያ ተወካይ ማማዱ ዲያን ባልዲ ከኢቲቪ ጋር በነበራቸው ቆይታ በአሸባሪው ህዋት እየተፈጸመ ስላለው ኢሰብአዊ ድርጊት ተቋማቸው መረጃ እንዳለው ተናግረዋል በጣም ብዙ የሰብአዊ ጥሰቶች ተከስተዋል በግለሰቦች ላይ እኛንም ጨምሮ በተቋማትም ላይ አንዳንዶቹ የሚታወቁ ሲሆኑ ሌሎቹ ገና በመጣራት ላይ ያሉ ናቸው በአጠቃላይ በዜጎች ላይ ብዙ ፈተናዎች ተከስተዋል ሰዎች ተፈናቅለዋል የኢትዮጵያ ሰብአዊ መብት ኮሚሽን እና የፍትህ ተቋማት ያለ ምርመራና ሪፖርት እያደረጉ ነው ይህ መቀጠል አለበት እኛም ግልጽ የሆነ አቋም ነው ያለን በዚህም ከመንግስት ጋር በጋር እንሰራለን። የምዕራቡ ዓለምና የተባበሩት መንግስታት ድርጅት በህዋት እየተፈጸመ የሚገኘውን ሀገር የማፍረስ የሽብር ተልእኮ በዝምታ ማለፋቸው ኢትዮጵያውያንንና ወዳጅ ሀገራትን አሳዝኗል እናም ተወካዩ ተቋሙ በኢትዮጵያውያን ተአማኒ እንዲሆንና የተፈጠሩ የተሳሳቱ ግንዛቤዎችን ለማስተካከል እንደሚሰራም ተናግረዋል የተሳሳተ ግንዛቤ አለ ዩን ኢትዮጵያ ውስጥ ያለው ለዜጎች በተቀመጠለት አላማ ይዞ አገልግሎት ለመስጠት ነው ዩንችሲር እንዲሁ የዩን አካል ነው ይህንኑ ያደርጋል እኛም ልክ እንደ መንግስት ሰራተኛ ሆነን እዚ አገልግሎቶችን እየሰጠን ከማንም በላይ እንደ መስራጭ አባል ሀገር ኢትዮጵያ የተባበሩት መንግስታት ታውቀዋለች ላለፉት አርባ ዓመታት እውነት ነው የተፈጠሩ የተሳሳቱ ግንዛቤዎቹን መፍታት ያስፈልጋል ነገር ግን ተቋማችን ያለምንም ወገንተኝነት ለሁሉም ዜጎች ሰብአዊ ድጋፍ ማድረጉን ይቀጥላል በማይካ ድራ በግፍ የጨፈጨፈው የሽብርተኛው ህወት የወጣቶች ክንፍ ሳምሪ ቡድን አባላት በስደተኞች ስም ከሱዳን ወደ ኢትዮጵያ በመምጣት በጦርነቱ ላይ ሲሳተፉ መያዛቸው ይታወሳል ማማዱ እንደሚሉት ክስተቱ ተቋማቸው በስደተኞች ላይ ጥብቅ ቁጥጥር እንዲያደርግ የማንቅ ደወል እንደሆነውም ተናግረዋል